ከዚህ በፊት በነበረው ቪዲዮዎች ላይ ከካሊ ሊነክስ ጋር ተዋውቀናል። ሶ አሁን ከካሊ ሊነክስ ጋር ከተዋወቅን በኋላ ቀጣዩ ነገር የሚሆነው ምንድነው ኮማንድ ላይኖችን ማወቅ ነው። ይህ ሞስት ቤዚክ የሚባለው ነገር ሲሆን ተርሚናል ላይ የምንጽፋቸውን ኮማንዶች እንዴት ይሰራሉ፣ እነማን ናቸው፣ ከምን ላይ እናገኛቸው፣ ለምን ጥቅም ያገለግላሉ የሚሉትን ነገሮች እናያለን ማለት ነው በዚህ ቪዲዮ ላይ አብራችሁን ቆዩ። ሰላም፣ ይህ ግዕዝ ቴክ ነው። So one main thing የምንጠቀመው ይሄን እዚህ ጋር ያለችው አንቺ ጥቁሯ ነገር ነው። ተርሚናል ኢሙሌተር ኦር ደግሞ ተርሚናል ትባላለች ባጭሩ። ምንድነው ኮማንዶችን የምንጽፈው እዚህ ላይ ነው። ኦልሞስት ብዙ ነገሮች የምንሰራው እዚህ ላይ ነው። ሶ ይሄን ይመስላል እንደምታዩት ስላስፈላችሁ። ሶ ስታዩት መጀመሪያ ላይ ግዕዝ ይላል። ግዕዝ አት ግዕዝ ቴክ ነው የሚለው ኖርማሊ እዚህ ጋር ግዕዝ ማለት የዩዘሩ ስም ነው። ሌላ ዩዘር ክሬት የምታደርጉ ከሆነ የዩዘሩ ስም ይቀየራል። ከዛን አት ይላል። ከዛን ግዕዝ ቴክ ደግሞ የማሽኑ ስም ነው፣ የኮምፒውተሩ ስም ነው ማለት ነው። ሶ አሁን ይሄ ምንድነው ኮማንድ ምንድነው? አሁን እዚህ ጋር ላይክ ምንም የሚነግራችሁ ነገር የለም። አሁን መጀመሪያ ምን ፎልደር ውስጥ እንዳለን ራሳችንን ማወቅ አለብን። ባለፈው የሲኤምዲ ቪዲዮአችንን ካያችሁት ዊንዶውስ ላይ ያለው ኮማንድ ላይ ነው። ሲኤምዲ ኮማንድ ፕሮምፕት ደግሞ ያሳያችኋል። መጀመሪያ ላይ የቱ ጋር እንዳላችሁ ያሳያችኋል። ሊነክስ ላይ ያሳያችሁም። ስለዚህ የቱ ጋር እንዳላችሁ ማወቅ ከፈለጋችሁ የምትጽፉት ኮማንድ ምን ይባላል? pwd ይባላል። pwd ማለት ነው ፕሪንት ወርኪንግ ዳይሬክቶሪ ማለት ነው። ሶ ያላችሁበትን ይነግራችኋል። አሁን ምን አለኝ? ሆም ውስጥ ግዕዝ ቴክ ውስጥ አለኝ። ሶ አሁን ሆም ውስጥ ግዕዝ ቴክ ውስጥ በኖርማል ሜል ይችላል። የሆነ ሆም የሚለው ፎልደር ይሆንና ከዛን ግዕዝ ቴክ ውስጥ ማለት ነው ይሆንላችሁ። ግዕዝ ቴክ የሚለው ፎልደር ውስጥ ነው ያለሁት። ይሄ ማለት እቺን ራይት ታርጉ ይሆንላችሁ። ሆም ውስጥ ግዕዝ ቴክ ውስጥ ነው ያለሁት። ኦር ደግሞ ባክ ብትሉት ሆም ውስጥ ከገባችሁ በኋላ የሆነ ግዕዝ አይ ቲንክ ሶሪ የሆነ ግዕዝ የሚለው ፎልደር ውስጥ ሶ ግዕዝ ውስጥ ስገባ ይሆንና እዚህ ውስጥ ነው ያለሁት ማለት ነው። አሁን እዚህ ጋር ሶ አሁን እዚህ ጋር ያሉትን ፋይሎች እዚህ ላይ ማየት ከፈለጋችሁ ደግሞ መጀመሪያውን የቱ ጋር እንዳለን አውቀናል። ቀጣዩ እዚህ ውስጥ ያሉትን ፋይሎች ለማወቅ ነው። ለማወቅ የምንጠቀመው ኮማንድ ls ይባላል። ls ማለት ሊስት ማለት ነው። ሶ ሊስት ዳይሬክቶሪዎችን ሊስት ያደርግልናል። ሶ ኢንተር ስንለው እዚህ ውስጥ ያሉትን ፋይሎች እንደምታዩት ዴስክቶፕ ዶክመንት ዳውንሎድ ይላል። ያው እዚህ ጋር ነው ዴስክቶፕ ዳውንሎድ ዶክመንት ሚውዚክ እዚህ ጋር አሉ ማለት ነው። ኖርማሊ ይሄ የዊንዶውስ ተመሳሳይ ኮማንድ አለው። የዊንዶውስ እንደዚህ ሊስት የሚያደርግ ፎልደሮችን ሊስት የሚያደርግ የዊንዶውስ ላይ ሲኤምዲ ላይ የምንጠቀመው ኮማንድ ምን ይባላል? ኮሜንት ላይ አስቀምጡት። ሶ ለምሳሌ አሁን ዴስክቶፕ የሚለው ፎልደር ውስጥ ለመሄድ ከፈለገን ደግሞ ምንድነው የምናደርገው? ጀስት cd የሚለውን ኮማንድ እንጠቀማለን ማለት ነው። ቼንጅ ዳይሬክቶሪ ማለት ነው። cd ብለን ለምሳሌ አሁን የት ነው የምንሄደው? አይ ቲንክ ዴስክቶፕ ላይ ነው። ሶ ዴስክቶፕ የዴስክቶፕን ስፔሊንግ ማታውቁት ከሆነ ደግሞ ምን ማድረግ ትችላላችሁ? de ብላችሁ ጀስት ኪቦርዳችሁ ላይ ታብ ስትነኩ ይጨርስላችኋል ማለት ነው። ከዛ በኋላ ኢንተር ስትሉ አሁን ዴስክቶፕ ላይ እንገባለን። እንደምታዩት አሁን እዚህ ጋር ዴስክቶፕ ላይ እንደሆነ አሳይቶናል ማለት ነው። አሁን ls ብንለው ዴስክቶፕ ላይ ያሉትን ነገሮች ነው የሚያሳየን። ኖርማሊ አሁን ዴስክቶፕ ላይ እዚህ ጋር ብትገቡ እዚህ ጋር ያለ ነው ማለት ነው። ለምሳሌ አንድ ፎልደር እዚህ ጋር ክሬት ብታደርጉ ለምሳሌ ክሬት እናድርገው የሆነ ፎልደር የሆነ ግዕዝ ቴክን ብለው ሶ ግዕዝ ቴክ የሚባል ፎልደር ክሬት አድርጌያለሁ። አሁን ደግሜ እዚህ ጋር ls ብዬ ኢንተር ብለው እንደምታዩት ግዕዝ ቴክ የሚል ፎልደር አለ ብሎ ያሳየኛል ማለት ነው። ኦኬ እሺ እዚህ ጋር አሁን ግዕዝ ቴክ ላይ ነኝ። እቺን በተን ተነክቼ ባክ ብዬ ወደ ግዕዝ የሚለው ዳይሬክቶሪ ውስጥ ፎልደር ውስጥ መግባት ይችላል። ግን በኮማንድ እንዴት ማድረግ የምችለው የምትሉ ከሆነ ደግሞ ሌላ ኮማንድ አለ። ይሄም ኮማንድ ምንድነው? ጀስት ቅድም ያየነው ነው ቼንጅ ዳይሬክቶሪ እና ግን ምንድነው አሁን ዶት ታደርጋላችሁ። ሁለት ዶት ስታደርጉ ምንድነው አንድ ዳይሬክቶሪ ወደ ኋላ ይደልኝ ማለት ነው። ሶ ኢንተር ስትነኩት አሁን ተመለሰ ማለት ነው። ሶ ls ብላችሁ ቼክ ማድረግ ይችላልላችሁ። እንደምታዩት ነው ማለት ነው። እዚህ ጋር ያሉ ፋይሎች እንዳለ እዚህ ጋር አሉ። አሁን ተመልሳችሁ አሁንም ላይክ ሁለት cd ብላችሁ መመለስ ትችላላችሁ ወደ ኋላ ማለት ነው። ሌላው እዚህ ዴስክቶፕ የሚለው ፎልደር ስንገባ ቅድም ግዕዝ ቴክ የሚለው ፎልደር ክሬት ያደረግነው አለ። በኮማንድ ላይ ደግሞ ይሄንን ፎልደር ክሬት ለማድረግ ከፈለገ ምንድነው የምንጠቀመው? mkd የሚለውን ኮማንድ ነው የምንጠቀመው። ሶ ሜክ ዳይሬክቶሪ ማለት ነው። ዳይሬክቶሪ ማለት የፎልደር ሌላ ተመሳሳይ ወርድ ነው። ሶ mkd ካልን በኋላ የፎልደራችን ስም ነው የምንለው። ሶ አሁን ዩቲዩብ እንበለው። ሶ ዩቲዩብ የሚባል ፎልደር ዴስክቶፕ ላይ ክሬት ያደርግልኛል ማለት ነው። ኦኬ ሶሪ አሁን ካያችሁ ዴስክቶፕ ላይ አልሄድንም። ሶ ls ብንለው ክሬት ያደረገው ምን ውስጥ ነው? ሆም ግዕዝ ዳይሬክቶሪ ውስጥ ነው። ሶ እንመለስ እኛ ወደ ዴስክቶፕ ነው። ሶ cd ዴስክቶፕ ሶ ዴስክቶፕ ላይ ከገባን በኋላ አሁን mkd ሌላው እንደው ቅድም የጻፋችሁትን ኮማንዶች ከፈለጋችሁ ኪቦርዳችሁ ላይ አሮ ኪዎችን ስትነኩ ቅድም የጻፋችኋቸው እንዳለ ኮማንዶች ያመጣላችኋል። ሶ እኛው የምንፈልገው mkd ዩቲዩብ የሚለው ነው። ሶ mkd ዩቲዩብ እንደሆነ እንደምታዩት እዚህ ጋር ዴስክቶፕ ላይ ዩቲዩብ የሚል ፎልደር ክሬት አደረገልን ማለት ነው። ሶ ክሬት ካደረገልኝ በኋላ ነው አሁን ግዕዝ ቴክ የሚለውን ፎልደር አልፈለኩትም። ሶ በኖርማል ከሆነ ራይት ክሊክ አድርጌ ዲሊት ማለት እችላለሁ ማለት ነው። እዚህ ጋር ሪሙቭ ቱ ትራሽ የሚለውን መንካት ስነካ ይጠፋል። በኮማንድ ደግሞ ለማጥፋት የምንጠቀመው ኮማንድ ምን ይባላል? rmd ይባላል ማለት ነው። rmd ይባላል። ይሄ ማለት ነው ሪሙቭ ዳይሬክቶሪ ማለት ነው። ሶ ሪሙቭ ዳይሬክቶሪ እንልና የዳይሬክቶሪውን ስም እንሰጠዋለን። ለምሳሌ እኛው የምንፈልገው ዩቲዩብን ነው። ሶ ዩቲዩብን እንብላለን። ሶ ዩቲዩብን ያጠፋልናል ማለት ነው።
ሌላው ፋይሎችን ክሬት ለማድረግ ነው። ፋይሎችን ክሬት ለማድረግ የምንጠቀመው ኮማንድ ታች ይባላል። ሶ ታች ምንድነው የሚያደርግልን? ማንኛውም አይነት እኛ የሰጠነውን ኤክስቴንሽን ያላቸውን ፋይሎች ክሬት ያደርግልናል። ለምሳሌ የመጀመሪያው ለምሳሌ ግዕዝ.txt አሁን ምንድነው ቴክስት ፋይል ክሬት አደረገልን እንደምታዩት እዚህ ጋር ማለት ነው። ቴክስት ፋይል ክሬት አደረገልን። ቀጣይ ለምሳሌ የምንፈልገው ደግሞ ታች አይ ቲንክ ፓይተን ፋይል ነው። ሶ ፓይተን ፋይል ደግሞ ግዕዝ.py ካልኩት ደግሞ የፓይተን ፋይል ክሬት ያደርግልኛል እንደምታዩት። የፈለኩትን አይነት ፋይሎች ጀስት እዚህ ጋር ዶት ኤክስቴንሽኑ እየሰጠው ክሬት ማድረግ ይችላል። ለምሳሌ ታች ግዕዝ.java ፋይል ከፈለኩኝ ጃቫ ሶ እዚህ ጋር የጃቫ ፋይሎችን ክሬት ያደርግልኛል ማለት ነው። ለምሳሌ አሁን ብዙ ፋይሎችን ክሬት እናድርግ። ለምሳሌ በቴክስት ተመሳሳይ ይኸውልህ አሁን ደግሞ ምንድነው በታችን ኮማንድ ተጠቅማችሁ ቀደም አንድ ፋይል ብቻ ነበር የጻፍነው። አሁን በስፔስ እየለያያችሁ የፈለጋችሁትን ያህል ፋይል ኔም እና ኤክስቴንሽን ከጻፋችሁ በኋላ ኢንተር ካላችሁ እዚህ ጋር የሰጣችኋቸውን ፋይሎች እንዳለ እዚህ ጋር ዘረዘርላችኋል ማለት ነው። ሶ ኖርማሊ እዚህ ጋር ls ብለን ብናየው እንደምታዩት ይዘረዘርላችሁ እዛ ፋይል ውስጥ ያሉትን እንዳለ ዘረዘራችሁ። ግን እኛው የምንፈልገው መጨረሻቸው ፓይተን ፋይል ይሆንስም ብቻ እንዲዘረዘርልን ከፈለግን ls ኮማንዳችን ምን እንላለን? ls ካልን በኋላ የስታር ምልክቷን ነካለን ዶት ብለን የፋይላችንን አይነት ኤክስቴንሽኑን እንጽፋለን ማለት ነው። እኛ የምንፈልገው ፓይተን ፋይል ነው። ሶ .py ያላቸውን ብቻ ዘርዝርልኝ አልኩት። ሶ ኢንተር ነካለሁ። እንደምታዩት አሁን ከዚህ ውስጥ ግዕዝ.py የምትለውን ብቻ ነች ብቻ ነው የዘረዘርልኝ ማለት ነው። ሶ እንደዚህ በማድረግ የምትፈልጉት ማውጣት ትችላላችሁ። ሌላው ምንድነው ls-l ካላችሁ ደግሞ እንደሚያደርግላችሁ የተፈጠረበት እያንዳንዱ ፉል ዲቴይል የሆነ ኢንፎርሜሽን ይሰጣቸው ማለት ነው ስለዛ ፋይል። ሶ ለምሳሌ ኮማንዱን እንድገመው እንደምታዩት ነው እዚህ ጋር ይሄ ራይት ሪድ ለወደፊት እናየዋለን። ይሄኛው ፓርት እዚህ ጋር ምንድነው የዩዘሩን ስም ነገራን። ከዛ በኋላ እዚህ ጋር የተፈጠረበት የፋይል ክሬት የተደረገበትን ቀን ሰዓቱን ከዛ ነው ተሰማችሁናል ማለት ነው። ሶ እንደዚህ በማድረግ ደግሞ ስለ ፎልደሮች ዲቴይል ማግኘት እንችላለን። በመቀጠል ለምሳሌ አሁን እኔ ከዚህ ጋር ከ1 እስከ 4 ያሉትን ፋይሎች ራይት ክሊክ አድርጌ በኖርማሉ ኮፒ ካልኩኝ በኋላ ለምሳሌ ተመልሼ እዚህ ጋር ዩቲዩብ ሚለው ፎልደር ውስጥ ገባውና ፔስት አልኩት። ኦኬ ጉድ። ሶ ይሄንን እንዴ ነው በኮማንድ ማድረገው? ላይክ በተን የለኝ ኮፒ ፔስት የለኝም። እሱን ለማድረግ ምንድነው የምንጠቀመው? መጀመሪያ ኮፒን ስናይ ሲፒ የሚባል ጀስት ተመሳሳይ ኮፒ ማለት ነው። ኮፒ ጀስት ሲፒ ካላችሁት በኋላ መጀመሪያ ትመርጡለታላችሁ። ሶ መጀመሪያ እኛውን ያለንበትን ነው። ሶ እኛውን እዚህ ውስጥ ዴስክቶፕ ላይ ያሉ ፋይሎች አሉ እነዚህ ፎልደሮች። እነዚህን ፎልደሮች ወዴት ነው የምንወስደው? ወደዚህ ዩቲዩብ ወደሚለው ፎልደር ውስጥ ነው የምንወስደው። ሶ እሱን ለማድረግ በመጀመሪያ ዩቲዩብ የሚለውን ፋይል ቦታውን ማወቅ አለብን። ሶ እሱን ለማድረግ ሲዲ ብለን ለምሳሌ ፓዙን ማወቅ አለብን ማለት ነው። ሲዲ ብለን ls እንበልና ፓዙን ዩቲዩብ እዚህ ጋር ነው ያለው። ሶ ይሄንን ለማወቅ pwd ብትሉት ያላችሁበትን ይነግራችኋል። ሶ ሆም ውስጥ ግዕዝ ውስጥ ዩቲዩብ የሚለው ውስጥ እንወስደው ማለት ነው። ሶ አሁን ወደ ዴስክቶፓችን እንሂድና ምን የሚለውን ፎልደር እንውሰድ። ከዚህ ውስጥ ጃቫ እና ግዕዝ ጃቫ እና ግዕዝ ፓይተን የሚለውን እንወስዳቸዋለን ወደ ዩቲዩብ። እሱን ለማድረግ ሲፒ የሚለውን እንጠቀማለን ኮፒ። ከዛ በኋላ እዚህ ጋር የምናስቀምጠው የፋይሉን ኮፒ የምናደርገውን ፋይል ነው። ሶ ለምሳሌ ግዕዝ.py የሚለውን ካስቀመጥኩኝ በኋላ ቀጣይ ደግሞ የፋይሉን ኮፒ ማድረገውን ፋይል ካስቀመጥኩ በኋላ ቀጣዩ የፋይሉን ፓዝ ነው ማስቀመጠው። ኖርማሊ ግዕዝ ጃቫውንም ፓይተንን እንወስዳቸው። ሶ ግዕዝ.java የሚለውንም እንወስደዋለን። ከዛም ፓዙ ደግሞ የት ውስጥ ነው? ሆም ውስጥ ግዕዝ የሚለው ፎልደር ውስጥ ዩቲዩብ የሚለው ሶ ኢንተር ነካለሁ። እንደምታዩት ግዕዝ ጃቫ እና ፓይተን የሚሉትን ወሰዳቸው ማለት ነው። እዚህ ጋር ጀስት እኔ ግዕዝ ዩቲዩብ ያልኩት ፎልደሩ ይለያል። እናንተ ክሬት ወዳደረጋችሁት ፓዝ ነው የምትወስዱት ማለት ነው። ሶ እንደዚህ በማድረግ ፋይል መውሰድ እንችላለን። አሁን ኖርማሊ ls ብንለው ምንድነው ያደረገው? ኮፒ ነው ያደረጋቸው። አሁን ደግሞ ከት እንዲያደርግልኝ ብፈልግስ ከት አድርጎ ሌላ ቦታ እንዲወስድልኝ ለምሳሌ እዚህ ዩቲዩብ የሚለው ፎልደር ውስጥ ያሉት እነዚህ ላጥፋቸውና አሁን ዴስክቶፕ ላይ ያሉትን ነገሮች ኮፒን እያደረገብኝ ያለው ሶ እንዳለ ወስዶ እዛ ጋር ዴስክቶፕ የሚለው ፎልደር ውስጥ ምንም ነገር እንዳይኖር ከፈለኩኝ ደግሞ እንደማደርገው ኤምቪ ምን የምጠቀመው ሙቭ ማለት ነው። ኤምቪ ላለው ከዛ እዚህ ጋር ፋይሎችን እንጽፋለሁ። ሶ ከላይ ያሉትን ለመጻፍ 1.txt ጀስት ታብ እየተነካችሁ መጨረስ ትችላላችሁ። 2 4 የፋይሉን ስም ስትሰጡት ይጨርስላችኋል። ግዕዝ.p ፓይተን ግዕዝ just.java ግዕዝ.txt ሶ አሁን እነዚህ መውሰድ የምፈልጋቸው ሙቭ ማድረግ የምፈልጋቸው ፋይሎች ናቸው። ሶ መጀመሪያ ላይ በኤክስቴንሽን እስከ ኤክስቴንሽኑ ላይክ ፋይሉን ስም እስከ ኤክስቴንሽን ለምሳሌ እዚህ ጋር ግዕዝ ካልኩኝ በኋላ .txt ያስገባውበት ሶ የቴክስት እስከ ኤክስቴንሽኑ ነው የምናስቀምጠው ማለት ነው። ከዛም በኋላ ካስቀመጥን በኋላ እያንዳንዱ በስፔስ ከለያየን የምንፈልጋቸውን ያህል ፋይሎች ከወሰድን በኋላ በስፔስ ለይተን ደግሞ የምንወስድበትን ቦታ ማለት ነው። ቦታችን እኛ /home ውስጥ /ግዕዝ የሚለው ፎልደር ውስጥ /youtube የሚለው ውስጥ ነው ማለት ነው።
ኢንተር እንለዋለን አሁን እንደምታዩት ዩቲዩብ ላይ እንዳለ መጡ እዚህ ጋር ዩቲዩብ ላይ ወጣው አሁን ግን ዴስክቶፕ ላይ ምን መሆን አለበት ዴስክቶፕ ላይ መኖር የለበትም ሶስቱን ቼክ ለማድረግ ኤልኤስ ማድረግ እንችላለን እንደምታዩት ነው ዴስክቶፕ ላይ ምንም አይነት ፎልደር የለም ማለት ነው እንዳለ ከታርገን ወደ ዩቲዩብ ወደ ተባለው ፋይል ወስደናል ማለት ነው ሌላው አንድ ነገር ልነግራችሁ ፈልገው የተለያዩ ኮማንዶችን ጽፉ ኮማንዶቹን ወደ ቴክስት ውስጥ እንዲያስቀምጥላችሁ ፈልጉ ለምሳሌ ኤልኤስ ስለሆነ ለምሳሌ ተመልሼ እኔ ሲዲ ወደ ልመለስና ኤልኤስ ስለዚህ ጋር እነዚህ ፋይሎች አሉ እነዚህ ፋይሎች ግን ኤልኤስ ብዬ ለምሳሌ በls-l ስለው ይሄኛውን እዚህ ጋር የሚያወጣልኝ ነው ይሄን ሪዛልት እንዳለ እዚህ ጋር ሳያወጣልኝ የሆነ ፋይል ውስጥ በቴክስት ፋይል እንዲያስቀምጥልኝ ከፈለኩ ደግሞ ማድረገው just ls ልና -l ኮማንዶችን በትክክል ከጻፍኩ በኋላ መጨረሻ ማንኛውም ኮማንድ መጨረሻ ላይ እቺ ምልክት ተጠቅማችሁ የቴክስት ፋይል ስምትሰጡ ከሆነ ወደዛ ፋይል የሚቀመጥላችሁ ማለት ለምሳሌ ምንም በለው rex.txt ያልኩት ls-l ን ወደ rex.txt አውትፑቱን የሚመጣልኝን ሪዛልት መታሳየኝ ሪዛልት rex.txt ውስጥ አስቀምጥልኝ ብዬ ኢንተር ነካለሁ ሶ እንደምታዩት ls ስነካ ቅድም ሪዛልት እነዚህ ወጥተው ነበር አሁን ግን ይወጣ ነገር የለም ምን ውስጥ ነው ያለው ls ስንለው rex ውስጥ ነው ያለው ማለት ነው rex.txt ያለው ውስጥ ነው ያለው ሶ rex.txt አሁን እዛ ውስጥ ነው ፋይሎችን ሴቭ እነዛን ጽሁፎች ያስቀምጠው እነዚህ ነገሮች ላይክ በኖርማል ማየት ከፈለኩኝ እዚህ ጋር ገባለው ከዛን rex.txt ያውና ስከፍተው እንደዚህ ያሳየኛል እንደምታዩት ሶ እዚህ ጋር የወጡት ሪዛልቶች እዚህ ጋር ያሉት እንደምታዩት እነዚህ ሪዛልቶች እዚህ ጋር በቴክስት መልክ አሉ ሶ ግን እንዴት ነው እነዚህ ፋይሎችስ በኮማንድ ላይ ነው ሪድ ማድረግ የምፈልገው ይሄን ኮማንድ ፎልደር ፋይል ማኔጀር ሳልጠቀም ምትሉ ከሆነ ደግሞ ካት የሚባል ኮድ አለ ካት ምንድነው የሚያደርግልን የፋይላችንን ማንኛውም አይነት ፋይል ሪድ ያደርግልናል ማለት ነው ሶ ካት እንልና የፋይላችን ስም እንሰጠዋለን ሶ rex.txt ነው ሶ rex.txt የሚለውን ካስቀመጥኩ በኋላ ኢንተር ስለው እንደምታዩት rex.txt ውስጥ ያሉትን ፋይሎች እንዳለ ያነብልኛል ማለት ነው ለዛሬ ይዤላችሁ መጣሁት ቪዲዮ እኔ መስላ እንደወዳችሁ ተስፋ አደርጋለሁ ብዙ ነገሮች እንዳያችሁበት ተስፋ አደርጋለሁ ሶ ይሄን ቪዲዮ ላይክ ማድረጋችሁን አትርሱ ሶ ሞር ላይክ ባረጋችሁት ቁጥር ቪዲዮ ሞር ቀጣይነት እንዲኖረው ደግሞ ይሄ ቪዲዮ ለሌሎች ሰዎች እንዲደርስ ያደርጋል ማለት ነው እንዲሁም ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በሉ እነዚህ ሊንክስ ኮርሶች እንዳያመልጣችሁ ደግሞ የደውል ምልክቷን ነክታችሁ ኦንላይን ማድረጋችሁን አትርሱ ሶ ስንለቅ እዛው ያሳውቃችኋል በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም